ሰላም ሰላም ጤና ይስጥልን እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በያላችሁበት ሰላም ከናንተ ጋር እንደሆን ተመኝተናል የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀመረ የመረጃ ጥንቅራችን የሚያጠነጥንበት ዋነኛ ጉዳይ የሱዳን ጦር ከፍተኛ ጀነራል መኮንኖች ከሰሞኑ የሀገራቸውን ጦር የሚከፋፈል በሽግግር ላይ የምትገኘው ሱዳንም አደጋ ውስጥ የሚከተል ዩኒት መግባታቸውን ተከትሎ ዛሬ በጀነራሎች መካከል የተሰማውን ቁርሾ ይሆናል። ከቀናት በፊት በዓለም አቀፉ የጦር ፍርድ ቤት እንደሚፈለጉ የሚነገርላቸውን የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ሊቀመንበር መሐመድ ሐምዳን ዳጋሎ በማህበራዊ ትስስር ገጾች በወጣውና ለዓለም አቀፉ የጦር ወንጀለኞች ፍርድ ቤት ተላልፎ ሊሰጥ ነው ወይ የሚለውን አስፈሪ መልእክታቸውን በተመለከተ በጦሩ ከፍተኛ ጀነራል መኮንኖች መካከል የተፈጠረውን እሰጥ አገባ አከፍለናችሁ ነበር። ዛሬ እንደተሰማው ከሆነ በሌተናል ጀነራል መሐመድ ሐምዳን ዳጋሎ የሚመራው ራፒድ ሰፖርት ፎርስ ወደ ሀገሪቱ ጦር እንዲቀላቀል የቀረበውን ጥያቄ ተከትሎ ጀነራሉ ጥያቄውን አልቀበልም በማለት ውድቅ እንዳደረጉ ተሰምቷል። በዚህ ምክንያት በሱዳን ጦር መካከል ከፍተኛ ሆነ ልዩነት ተፈጥሯል ተብሏል። በሌተናል ጀነራል መሐመድ ሐምዳን ዳጋሎና በሌላኛው ጀነራል አብዱል ፈታል ቡራ መካከል የተፈጠረውን ቁርሾ በተመለከተ በተከታዩ ጥንቅራችን የምናስደምጣችሁ ይሆናል። እንድታረምጡን ባክብሮት ጋብዘን በያላችሁበት ሰነ ጊዜ ሆነላችሁ። የሱዳን ጦር ሰራዊት እርስ በርሱ እየተመሰቃቀለ እየታመሰ ይገኛል። በሽግግር መንግስት የተመራች የምትገኘው ሱዳንም በቀውስ አፋፍ ላይ የመሆኗን አዝማሚያ እያባባሰ ይገኛል ተብሏል። የዚህ የአደጋ ምክንያት ደግሞ የሀገሪቱ የጦር ከፍተኛ መኮንኖች ከሰሞኑ ከፍተኛ ቁርሾ ውስጥ መግባታቸው ነው። ከዚህ ቀደም በሙስና በጅምላ ጭፍጨፋ እንደዚሁም በተለያዩ የጦር ወንጀሎች ከሀገር ውስጥ እስከ ዓለም አቀፍ የጦር ወንጀለኞች ፍርድ ቤት ድረስ ክስ እንዳለባቸው የሚነገርላቸው የሀገሪቱ የጦር መኮንኖች ከሰሞኑ በግል ጉዳይና በሱዳን የጦር አደረጃጀት ጉዳይ ከፍተኛ ልዩነት ተፈጥሮባቸዋል የተባለው የሱልጣን ሽኩቻ የወለደው ልዩነት የተባለለት የሱዳን ጀነራሎች ከፍተኛ ልዩነትና ቁርሾ የመጀመሪያው ጉዳይ ከቀድሞ ፕሬዚደንት ኦማር ሐሰን አልበሽር ጋር በዳርፉር ግጭት ምክንያት በዓለም አቀፉ የጦር ወንጀለኞች ፍርድ ቤት እንደሚፈለጉ የሚነገርላቸው ጀነራል መሐመድ ሐምዳን ዳጋሎ ለአይሲሲ ወይንም ለዓለም አቀፉ የጦር ወንጀለኞች ፍርድ ቤት ተላልፎ ሊሰጡ እንደሆነ ጭምጭምታ በመስማታቸው በጦሩ ከፍተኛ ጀነራል መኮንኖች አንድ ስብሰባ ላይ በቁጭት መናገራቸውን ተከትሎ የተሰማ የሱዳን ጀነራሎች ከፍተኛ ልዩነት እንደነበረ የሚታወስ ነው። ዛሬ ማለዳ የሀገሪቱ መገናኛ ብዙሃን ይዘውት የወጡት ዘገባ እንደሚያመለክተው ከሆነ በዳርፉር ግጭት ሰላም ለማስከበር በሚል ሽፋን በንጹሃን ላይ ጭፍጨፋ ከፈጸመው እንደዚሁም የሴቶች አስገድዶ መድፈርና የሀብት ምዝበራ ፈጽሟል ተብሎ ከሚታመነው የጃንጃድ ሚሊሻ ተውጣቶ የተዋቀረው የሱዳን ራፒድ ሰፖርት ፎርስ ወይንም ፈጥኖ ድራሽ ኃይል በጀነራል አብዱል ፈታል ቡርሃን በሚመራው የሱዳን ጦር ስር እንዲዋቀር ወይንም እንዲጠቃለል የቀረበውን ጥያቄ የጦሩ አዛዥ ጀነራል መሐመድ ሐምዳን ዳጋሎ ጥያቄውን ውድቅ እንዳደረጉት ነው የተሰማው። ይኸው ራፒድ ሰፖርት ፎርስ የሚባለው በጀነራል መሐመድ ሐምዳን ዳጋሎ የሚመራው የሱዳን ልዩ አወቃቀር ያለው የጦር ሰራዊት ወደ ሱዳን መከላከያ ሰራዊት ይጠቃለል የሚለውን ጥያቄ የሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር አብዱል ፈታል ቡርሃን ጥያቄውን ያቀረቡ ሲሆን ጀነራል ሐምዳን ዳጋሎ ግን ጥያቄውን ውድቅ አድርገውታል። ሰራዊቴ ከሱዳን መከላከያ ጦር ጋር ፈጽሞ አይቀላቀልም ሲሉ ነው በይፋ የተናገሩት። ይህ ጦር ሰራዊት የተዋቀረው ለራሱ እዝ ኑሮት፣ የራሱ አዛዥ ኑሮት፣ በህዝብ በተመረጠ የፓርላማ ውሳኔ ነው እንጂ የሀገሪቱ የጦር ሰራዊት አካልም አይደለም። በድብቅ ወይንም በሚስጥር የተዋቀረ የጦር ሰራዊትም አይደለም ሲሉ ነው በይፋ የተናገሩት። ይኸው ጀነራል መሐመድ ሐምዳን ዳጋሎ የያዙት አቋም በሌሎቹ የሱዳን ጦር ሰራዊት ጀነራል መኮንኖች አድማ ተይዞባቸው ለዓለም አቀፉ የጦር ወንጀለኞች ፍርድ ቤት ሊተላለፉ ይችላል የሚለው የሀገሪቱ መገናኛ ብዙሃን ጭምጭምታዎችም እየተበራከቱ መጥተዋል። በዚህ ምክንያት በሰራዊት መካከል የተፈጠረው ውጥረት ወደ ሌላ ግጭት ሊያመራ ተቃርቧል የተባለው ጀነራል መሐመድ ሐምዳን ዳጋሎ የሚመሩት ይኸው ራፒድ ሰፖርት ፎርስ ወይንም ፈጥኖ ድራሽ ኃይል የጦሩ አባላት ቁጥራቸው በውል የማይታወቁ በከፍተኛ የሙስና ወንጀልና የአስገድዶ መድፈር ወንጀሎች የተዘፈቀ እንደሆነ ይነገርለታል። ይህንን ጦር ከጀነራሉ መሐመድ ሐምዳን ዳጋሎ አውጥቶ በሱዳን መከላከያ ሰራዊት ስር ለማድረግ የታለመው ዓላማ በጦሩ አዛዥ ጀነራል መሐመድ ሐምዳን ዳጋሎ ግትር አቋም ምክንያት ሊሳካ አለመቻሉ ነው የተነገረው። መረጃዎች እንደሚጠቁሙት ከሆነ ሱዳን የኢትዮጵያ ሉዓላዊ መሬት በጉልበት ከያዘች በኋላ ወደ ስፍራ ያሰፈረችው የጦር ሰራዊት በጀነራል ዳጋሎ የሚመራው ይኸው ፈጥኖ ድራሽ ኃይል በስፋት እንደሚገኝበት ነው የሚነገረው። የሱዳን ሉዓላዊ ሽግግር መንግስትም በጦር ሰራዊቱ መሪዎች ምክንያት ከፍተኛ መካረር ውስጥ ገብቶ በዚህ ሰዓት ሱዳንን ወደ ባሰ አዘቅት ውስጥ እንዳይከታት ነው መረጃዎች እየጠቆሙ የሚገኙት። ከቀናት በፊት ሁለቱ ጀነራሎች መጋጨታቸውን ተከትለው ምናልባትም ለኢትዮጵያ መልካም ዜና ይዞ ይመጣል የሚሉ
የጂኦፖለቲካ ተንታኞች ሲናገሩ መደመጣቸው የሚታወስ ነው። ከሱዳን የጦር ጀነራሎች ፍጥጫ ባለፈ ግን ወትሮንም ግጭት የማያጣው የዳርፉር ግዛት ባሳለፍነው ሳምንት መጨረሻ ቀናትም በርካቶች የተከተፉበት ግጭት ተከስቶ እንደነበረ ሱዳን ትሪቡን ዘግቧል። በሱዳን ዳርፉር ግዛት በአረብና አረብ ባሮን ጉሳዎች መካከል ባሳለፍነው ሳምንት መጨረሻ በተፈጠረ ወይንም በተከሰከሰ ግጭት ነው 36 ሰዎች መገደላቸው ተሰማው። በዚህ ግጭት ሌሎች ከ10 በላይ ሰዎች ላይ ጉዳት መድረሱን የአይን ምስክሮችን ዋቢ አድርገው የሀገሪቱ መገናኛ ብዙሃን ዘግበዋል። ግጭቱ ባለፈው ቅዳሜ በደቡባዊ ዳርፉር በመትገኘው የኡም ዳፉቅ አከባቢ አልታሽያ በሚባለው የአረብ ጎሳና ፋልታ በተባለው የአፍሪካ ጎሳዎች መካከለ መቀስቀሱን ነው በመንግስት ይዞታ ስር የሚተዳደሩ የሀገሪቱ መገናኛ ብዙሃን የዘገቡት። የግጭቱን መቀስቀስ ተከትሎም የሀገሪቱ ጦር ኃይል በስፍራው መድረሱን አጃንስ ፍራንስ ፕሬስ ሱና የተሰኘውን የሱዳን መንግስታዊ ዜና ምንጭ ጠቅሶ በዘገባው አትተዋል። የአሁኑ ግጭት መንስኤው ለጊዜው ባይታወቅም የጎሳዎቹ በመሬትና በውሃ የይገባኛል ጥያቄ በተደጋጋሚ መጋጨት ለሰዎች ልፈት ምክንያት መሆኑ ተነግሯል። ባሳለፍነው ሚያዝያ በምዕራባዊ ዳርፉር በማሳሌት ጎሳና በአረቦች መካከል ተቀስቅሶ በነበረ ተመሳሳይ ግጭት 132 ሰዎች ከተገደሉ በኋላ መንግስት በአካባቢው የአስቸኳይ ጊዜ አዋጅ ለማወጅም ተገዶ ነበር። ባሳለፍነው ጥር ወር በደቡባዊ ምዕራብ ዳርፉር የ250 ሰዎችን ህይወት የቀጠፈው የአረቦችና የሌሎች የአፍሪካ ጎሳዎች ግጭት በሽግግር ውስጥ ነው ለምትለው ሱዳን ብርቱ ፈተና እንደተጋረጠባት አሳይቷል። የቀድሞ ፕሬዝዳንት ኦማር ሐሰን አልበሺር ከስልጣን መወገድ በኋላ የሀገሪቱ የሽግግር መንግስት ዳርፉርን ጨምሮ ለረጅም ጊዜ የዘለቁ ግጭቶችን ለማስቆምም ግፊት ሲያደርግ ቆይቷል። መንግስት በጥቅምት ወር ከበርካታ ቁልፍ የተቃዋሚ ቡድኖች ጋር የሰላም ስምምነት የተፈራረመ ሲሆን በዚህ ወቅትም ከቀሪዎቹ ሁለት የተቃዋሚ ቡድኖች ጋር ሰላም ለመፍጠር እየተነጋገረ መሆኑ ነው ዘገባዎች የሚያመለክቱት። ነገር ግን ያሳለፍነው ታህሳስ ወር የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር በሱዳን ዳርፉር የነበረውን ተልዕኮ አጠናቆ መውጣቱን ተከትሎ የሱዳን መንግስት የዳርፉርን የጎሳ ግጭት በራስ የጦር ሰራዊት መፍታት ይችላለው፣ ሰላሙንም ማስጠበቅ ይችላለው በሚል ቃል ገብቶ የነበረ ቢሆንም የመንግስታቱ ድርጅት የሰላም አስከባሪ ኃይል ከሱዳን ዳርፉር ከወጣ በኋላ በአካባቢው ሰላም ማስፈን አልተቻለም። ተደጋጋሚ የሆኑ የጎሳ ግጭቶችም እያጋጠሙ ይገኛል። ወደ ሸገር ታምስ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁ ነው መሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።